ሰላም ሰላም ደናቹ ደናናቹ ቅድስት ነኝ ዛሬ ደግሞ በሌላ ቪዲዮ መጥቻለሁ ይሄ ቪዲዮ የመጀመሪያችሁ ከሆነ እንኳን በሰላም መጣችሁ ከዚህ በፊት ደግሞ ሰብስክራይብ ያደረጋችሁ ከሆናችሁ እንኳን በሰላም ቆያችሁ የዛሬው ቪዲዮ የሚሆነው ሜካፕ ስናደርግ የምንሰራቸውን ስህተቶች እንዴት አድርገን ማስተካከል እንደምንችል ነው የማሳያችሁ ፊቴን ግማሹን ፊቴን ማድረግ ያለብንን ግማሹን ፊቴን ደግሞ ማድረግ የሌለብንን ነገሮች አሳያችኋለሁ እንደምትወዱት በጣም ተስፋ አደርጋለሁ ሰብስክራይብ ያላደረጋችሁ ካላችሁ አሁንኑ ገብታችሁ ሰብስክራይብ አድርጉ አሁን ቀጥታ ወደ ቪዲዮው ዛሬ ስለምጠቀማቸው ፕሮዳክቶች ምናምን አልነግራችሁ ምክንያቱም የቪዲዮ አላማ ምን አይነት ነገሮች እንደምጠቀም የማሳይበት ሳይሆን ሌላ አላማ ነው ያለው ስለዚህ ምን አይነት ፕሮዳክት እንደምጠቀም ማወቅ ለምትፈልጉ ሰዎች ሌሎች ቪዲዮዎችን ሄዳችሁ ቼክ ብታደርጉ ሁሉም ነገር ዲስክሪፕሽን ባክስ ላይ አለ እሱን እዛ ታገኙታላችሁ አሁን ፊቴን ግማሹን ፊቴን ሞይስቸራይዝ አድርጋለሁ ከዛ በመቀጠል ፕራይመር ማድረግ ነው ግማሹ ፊቴ ላይ ፕራይመር አደርጋለሁ ፕራይመር አድርጌያለሁ ሁሌም ሜካፓችን ከማድረጋችን በፊት ፊታችን በደንብ ሞይስቸራይዝ ማድረግና ፕራይመር ማድረግ አለብን እንደዛ ምናደርግ ከሆነ ሜካፓችን ብዙ ሰዓት ፊታችን ላይ ይቆይልናል ማለት ነው አሁን በመቀጠል ቅንድቤን ሰራለሁ ሁለት የተለያየ ፕሮዳክት ነው ያስኩት ማድረግ ያለብን ነገሮች ላይ ብራውን እርሳስ ኩል ነው ያስኩት ከዚህኛው ደግሞ ጥቁር የሆነ እርሳስ ኩል ነው ያስኩት እዚህ ላይ መንገር የምፈልገው ነገር ለኛ ስኪን ከለር ብራውን ብንጠቀም ነው ሞር የተፈጥሮ እይታ ያለው ቅንድብ ሊኖረን የሚችለው ጥቁሩ ለኛ ትንሽ ይጠቁርብናል ስለዚህ ሰራውና ልዩነቱን አሳያችኋለሁ ይህን ይመስላል በደንብ አድርጌ ቀረብ አድርጌ ያሳያችኋለሁ እንግዲህ ፍርዱን እናንተ ተወስዳላችሁ የትኛው ያምራል የሚለው አሁን ቀጥታ ወደ ፋውንዴሽን ነው የምገባው ሁሉም ፊቴ ላይ ፋውንዴሽን አደርጋለሁ እንደምታዩት ፋውንዴሽኔን አሁን አድርጌያለሁ ይሄኛው ሳይድ ከታች ካይኔ ስር ያለው ከለር ኮሬክት አድርጋለሁ ምክንያቱም ጠቆር ያለ ስለሆነ ማለት ነው እና ከለር ኮሬክት ማድረግ ደግሞ በፒች ከለር ኮሬክተር ኮሬክት ማድረግ ጥቁሩን ነገር ከፋውንዴሽናችን በላይ እንዲታይ ያደርጋል
ስለዚህ እኛውን አይኔ ከለር ኮሬክት አደርጋለሁ። እንደዚህ ካደረኩ በኋላ ቀጥታ ወደ ኮንሲለር ነው የምገባው። ዛሬ የምጠቀማቸው ኮንሲለሮች ሁለቱም በሌገር ፕሮ ኮንሲለር ነው። ግን ይሄኛው ከስኪን ካለር ጋር በደንብ የሚመሳሰል ነው። ይሄኛው ደግሞ በጣም ነፃ ያለ ነው። ስለዚህ ትክክለኛ የሆነውን ኮንሲለር ለከለራችን ፈልጎ ማግኘት ጥሩ ነው ማለት ነው። ስለዚህ ልዩነቱን አሳያችኋለሁ። ይሄን ይመስላል። ይሄኛው ከከለሬ ጋር በደንብ ይመሳሰላል። ይሄኛው ግን በጣም የተለየ ነው። ብለንድ አድርገውና አሳያቸዋለሁ። ይሄነት እንግዲህ ይሄን ይመስላል። ላይክ ሁለት የተለያየ ሰው ነው የሚመስለው። ይሄኛው በተለይ ላይክ በቦክስ የተመጣ አይነት ነው የሚመስለው። አሁን ግማሹን ፊቴን ፓውደር አድርጌ ግማሹን ደግሞ ሳላደርግ አሳያቸዋለሁ። አሁን ልዩነቱን ቀረብ አድርጌ አሳያቸዋለሁ። አይኔን ሊዴን እንድታዩት ላይክ ፓውደር ያደረኩበትና ያላደረኩበት ልዩነቱ። ፓውደር ያደረኩበት ቦታ በደንብ ማት ሆኗል። አሁን ኮንቶር አደርጋለሁ። ኮንቶር ሳደርግ በይሄኛው ሳይድ ይሄኛውን ሳይድ ደግሞ ጠቆር ባለ ኮንተር አደርጋለሁ። ኮንቶር ስናደርግም እንደ ኮንሲለር ከከለራችን አንድ ወይም ሁለት ሼድ ጠቆር የሚነ ማድረግ አለብን። ከዛ በላይ ከሆነ በጣም እንደዚህ ላይክ ክሬዚ ነው የሚሆነው። ከዛ አሁን ሃይላይት አደርጋለሁ። በዚህኛው ሳይድ የማደርገው ከከለሬ ጋር በደንብ የሚሄድ ጎልድ ሃይላይተር ነው የማደርገው። በዚህኛው ሳይድ ደግሞ ከከለሬ ጋር የማይሄድ ላይክ ነፃ ያለ ሃይላይተር አደርጋለሁ። ይሄኛው ነጭን ከለር አደርጋለሁ። አሁን ከንፈራችን እንዴት አድርገን ሊፕስቲክ እንደምናደርግ አሳያቸዋለሁ። ሁለት አይነት ሊፕስቲክ ነው የምጠቀመው። አንዱ በኩል ዙሪያውን እንትንልና ውስጥ ላይ ደግሞ ሌላ ሊፕስቲክ አደርጋለሁ። ግን ኩል ስንመርጥ ምን አይነት ኩል ነው የምንመርጠው የሚለውን ነው ማሳያችሁ። በዚህኛው ሳይድ ላለው ከንፈሬ ብራውን ኩል እጠቀማለሁ።
በዚህኛው ሳይድ ላለው ደግሞ ጥቁር ኮት አድርጋለሁ። አሁን በመቀጠል ውስጡ ሊፕስቲክ አድርግበታለሁ። እንግዲህ ይሄን ይመስላል። ይሄኛው ፊቴን አይታችሁት ከሆነ ፓውደር ስላደረኩበት ማት የሆነ ፊኒሽ ነው ያለው። ይሄኛው ደግሞ ፓውደር ስላላደረኩበት ቅልጥ ያለ ፊት ነው የሚመስለው። ከዛ በላይ ኮንቶር ነው ከከለሬ በጣም የጠቆረ ስለሆነ ደስ የማይል እይታ ነው ያለው። ይሄኛው ደግሞ ከከለሬ ጋር በጣም የሚሄድ ስለሆነ በደንብ ነው ከንትኔ ጋር ከስክኔ ጋር ብሌንድ ያደረገው። ኮንሲለር ማይት ትችላላችሁ። እዚኛው ላይ ያለው ኮንሲለር ጥቁሩን አንደራይ ላይ ያለውን ጥቁሩን ነገር ከኮንሲለር በላይ ማይት ትችላላችሁ። እዚኛው ግን ያለው በትክክለኛ ከለር የሚያስፈልገኝ አይነት ከለር ኮንሲለር ስለተጠቀምኩ አታዩትም። አንደኛ ሁለተኛ ነገር ከኮንሲለሩ በታች ከለር ኮሬክት ስላደረኩኝ እሱም ይረዳል። ሶስተኛ ደግሞ ፓውደር ስላደረኩበት ምንም ነገር አታዩም። ዛሬ ቅንድቤን ደግሞ ካያችሁ ይሄኛው በጣም ናቹራል ሉኪንግ የሆነ ቅንድብ ነው። ይሄኛው ግን ጥቁሩ በጣም ሃርሽ ነው። ከንፈሬን ደግሞ እንደምታዩት ይሄኛው በጣም በቃ ከከለሬ ጋር ምንም አይመሳሰልም፣ በጣም የጠቆረ ነው። ይሄኛው ግን ብራውን ስለሆነ ከከለሬ ጋር በደንብ ይመሳሰላል። ሃይላይቱንም ስታዩት ይሄኛው ሃይላይት ጎልድ ነው። ብራውን ነው ለኛ ብራውን ከለር ላለን ሰዎች ጎልድ ሃይላይተር ነው የሚመረጠው። ይሄኛው ደግሞ ስታይ በጣም ነጭ ሆነ ነው ምንም ከስኪን ከለሬ ጋር አይሄድም። ስለዚህ ይሄን ቪዲዮ የሰራሁላችሁ በጣም ትንሽ ብለን የምናሰባቸው ነገሮች ሜካፕ ስንሰራ ትልቅ ልዩነት ያመጣሉ የሚለውን ነገር እንድታዩ ነው። እንደወደዳችሁት በጣም ተስፋ አደርጋለሁ። እንደተማራችሁበት እርግጠኛ ነኝ። ይሄን ቪዲዮ ከወደዳችሁት ላይክ፣ ኮሜንት፣ ሰብስክራይብ አድርጉ። ሰብስክራይብ ብታደርጉ ለኔ ይረዳኛል፣ ምክንያቱም ለሚቀጥለው ቪዲዮ ጥሩ እንድሰራ ኢንካሬጅ ያደርገኛል። በሌላ ቪዲዮ እስከምንገናኝ እዚህ ላይ እንለያያለን። ባይ።